ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። መንግስት በከተሞች በሚገኙ ጎዳናዎች የሚኖሩ ዜጎችን ለማንሳት አቅዶ ብዙዎች ከጎዳና ህይወት በማላቀቅ የተለያዩ ስልጠናዎችን ሰጥቶ በተለያዩ ስራ ዘርፎች አሰማርቻለሁ ሲል አድምጠናል። በዚሁ መሰረት ከመጀመሪያው የአምስት ዓመት የእቅድ ዘመን ጀምሮ ባለው ጊዜ በሶስት ዙሮች የጎዳና ነዋሪዎች እንዲነሱ መደረጉ መረጃዎች ያስረዳሉ። ይሁን እንጂ ስራው ይሰራበት የነበረው አካሄድ ከጎዳና ተነሺዎች ባለፈ ጉዳዩ ይመለከተናል ያሉ አካላት ሲተቹ ተደምጠዋል። ጎዳና የወጡ ዜጎችን ከመርዳት ይልቅ መንገዶችን ማጽዳት ላይ ትኩረት ያደረገም ነው ብለውታል። መንግስት ለነዚህ ዜጎች ስልጠና እንዲያመቻች ኃላፊነቱን የሰጠው ደግሞ በ1983 ዓመተ ምህረት ለተመሰረተው ኤልሻዳይ ሪሊፍና ዴቨሎፕመንት አሶሲኤሽን ለተባለ ግብረሰናይ ድርጅት ነው። ድርጅቱ በመጀመሪያውና ሁለተኛው ዙሮች የሰለጠኑት ዜጎች መንግስት የተለያዩ ስራዎች ላይ እንደመደባቸው ተናግሯል። በሶስተኛው ዙር በመንግስት ፍላጎት ላይ የተመሰረተ ስልጠና ቢሰጥም ሰልጣኞቹ ስራ ማግኘት እንዳልቻሉ ከድርጅቱ የሚዲያ ዳይሬክተር አቶ ነጋሽ በዳዳ ሰምተናል። በዚህ ድርጅት አማካኝነት እንዲሁም በአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ተባባሪነት ከአዲስ አበባ ጎዳናዎች ተነስተው ወደ አዋሽ ወታደራዊ ካምፕ ለስልጠና የተወሰዱ ዜጎች የተሰጣቸውን ስልጠና በብቃት ተወጥተው ጥቁር ቆብና ካባ ደርበው ቢመረቁም ስራ ማግኘት አልቻሉም። ሰርተን እንለወጣለን የሚል ተስፋና እምነት የነበራቸው ዜጎች መኖሪያቸውን መልሰው ያንኑ አስቸጋሪና አስፈሪውን ጎዳና ካደረጉ ከሶስት ዓመታት በላይ መቆጠራቸውን ይናገራሉ። ኤልሻዴ ዲፕሎማት አሶሲሽን የሚባል ድርጅት አለ ተብሎ ሲሰበሰቡ ነው ከጎዳና ሲሰበሰብ አብሬ ሄድኩ ሰዓት አዋሽ አሚባራ በሚባል ወረዳ ውስጥ ገባው። እዛ ለሶስት ወር ሳይኮሎጂ፣ ከዛ ደግሞ ወደ ትምህርት ለመግባት ፈተና ተፈተንን። ሹፍርና ደረሰ በብቃት ተምሬ ምናምን ጨርሰን ተመረቅን። በሚዲያ ግን የተባለው ተመርቀው ስራ ይዛሉ የተባለው፣ እኛ ግን ስራም አይደለም ምንም ያገኘነው ነገር የለም። ወጣቶቹ ባገኙት የስልጠና እድል የመንጃ ፈቃድ ለማግኘት ቢማሩም የወታደራዊ መንጃ ፈቃድ እንደተሰጣቸው ተናግረዋል። ካሁን መንጃ ፈቃዱ ተቀይሮ ስራ እንጀምራለን ብለው ቢጠብቁም ሶስት ዓመታት አልፏቸዋል። ከዛሬ ነገ መንግስት ስራ ይሰጠን ይሆናል በሚል ተስፋ የሚጠባበቁት አስተያየታቸውን ለሸገር የሰጡ ወጣቶች ከባድ ከነበረው የወታደራዊ ካምፕ ቆይታቸው በኋላ ተመልሰው ለጎዳና በመዳረጋቸው ማዘናቸውን ተናግረዋል። አድርግ አታድርግ ነው፣ አላደርግም ካልክ ትቀጣለህ። በቁመት ልክ ጉድጓድ ቆፍራ ለዛ ሌላ እርምጃ ወሰች፣ ሌላ ችግር አለብህ። ስንቱ ይበሏል። አዋሽ አለ እዚህ ጋር ወታደር በዚህ ጋር አለ ወላ የሆነ ታይምኛ ሰላማዊ ሰልፍ እንውጣ ስንል ከግቢው አላስወጣ ብሎ ወላ ተተኩሶብን ምናምን የሞተ ሰው አለ። ግን እሱ ያው ጫካ ነው፣ እዛ ጋ ምንም ማድረግ ማንችል ሰዎች ነን። በማናውቀው ጉዳይ ከሌላ ቦታ ወታደር መጥቶ አዞብን አሸባሪ ገባ ተብሎ ስንት ወንድሞቻችን ሞቷል። ያለው ችግር ሊገለጥ አይችልም። ስንቱ የሞት አለ በውሃ ተወስዶ። ምንም የሚጠይቃቸው አካል ስለሌለ እዛ ጋ ማን ይጠይቋል? እኛ ግን ምንም ያየኑ ነገር የለም። ስንሄድ ሁሌ የዛሬው ይላሉ። ወር ስንሄድ እንደውም አቶ አከሌ የለም ውጭ ሀገር ሄዷል፣ አቶ ይማነ ውጭ ሀገር ሄዷል፣ እሱ ነው የሚመለከተው። እሱን ደግሞ በአካል ስናገኘው እኔ ነው የሚመለከተኝ፣ ሰራተኛና ማህበራዊ ጉዳይ ቢሮ ነው፣ ሚቴክ ነው የሚመለከተው። በቃ ምንም የሚያዳምጡን ነገር ሲሆን በቃ ህይወታችን አሁን ማስከፊ ሁኔታ ላይ ስለሆነ በቃ ስንንገራተት አሁንም እንደዚሁ ነው ያለ። ጭራሽም ህይወታችን አመሰቃቀሉ እንጂ ምንም የጠቀመን ነገር የለም። እነዚህን ልጆች መቼ ነው ከናፈቁት ስራ ጋር የምታገናኟቸው? መንጃ ፈቃዳቸውስ ለምን እንዲቀየር አታደርጉም ስንል አቶ ነጋሽን ጠይቀናል። መንጃ ፈቃዱን በማሰልጠኑ በኩልም ኤልሻዳይ አይደለም ያሰለጠነው፣ ኤልሻዳይ ነው የሚያመቻቸው እንጂ ኤልሻዳይ አሰልጣኝ አይደለም። ልጆቹ የሚያነሱት ጥያቄ እኛ የምናነሳው ነው። አዲስ አበባ ባሉ ወጣቶች ላይ የኤልሻዳይ እጅ ምንም የለበትም። ከዛ ባለፈ እንግዲህ ያመጣቸው የመንግስት አካል ነው ብያለው፣ ወደ የመጡበት ቦታ እንዲመለሱ በተለይም በአደጋ ስጋት አመራር ኮሚሽን በኩል ነው የትራንስፖርቱ ሁሉም ተመቻችቶ እንዲመለስ የተደረገው ከግብርና ሚኒስቴር ጋር ተያይዞ። በአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ የማህበራዊ ችግር ተጎጂዎች መልሶ ማቋቋም ዳይሬክተር የሆኑት አቶ እንደሻው አበራን በልጆቹ የስልጠና ሂደት ላይ መስሪያ ቤታቸው የነበረው ድርሻ ምን እንደነበር ጠይቀናቸዋል። የእኛም ቢሮ ተሳትፎ ቢሆን የልጆቹን አካባቢ የመለየት እና መረጃውን አደራጅቶ ከመስጠት ውጪ አፋር አሚባራ ሄዶ ተሳትፎ ማድረግ አይችልም ነበር።
ሲሰበሰብም ማፈሳ መልክ ነበር። ዜጎቹን ከጎዳና ለማንሳት የተወሰዱ እርምጃዎችና የስልጠና አሰጣጡን በሰልጣኞች ፍላጎት ላይ የተመሰረተ እንዳልነበረም ነግረውናል። ወጣቶቹን ከጎዳና አንስቶ በወታደራዊ ካምፕ እንዲሰለጥኑ ማድረግ በልጆቹ ላይ የስነ ልቦና ጫና ያሳድርም ወይ በማለት አቶ እንደሻውን ጠይቀናል። በትክክል እንጂ ስልጠናውም ቢሆን ፎርስፉል ነው ማለት በወታደር ሲሰለጥን በተለይም ፍላጎት መሰረት ያላደረገ ኃይል የተቀላቀለበት ተቀባል ነው እንጂ የትዌይ ኮሙኒኬሽን የለውም። ይህንን ውጣ ውረድ አልፈው የሰለጠኑ ዜጎችን ችግር ለመፍታት የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ምን እየሰራ ነው በማለት የጠየቅናቸው ኃላፊው ተከታዩን ምላሽ ሰጥተውናል። ከመንገድ ትራንስፖርት ጋር ቁጭ ብለን ተነጋግረን የሄድንበት ነው ያለ ነው አስገብተናል። ዝርዝራቸውን ተቀይሮ የሚሰጣቸው ተግባብተን ማለት ነው። በጎዳና የሚኖሩ ዜጎችን ለመርዳትና ከችግራቸው ለማላቀቅ የሚሰሩ ብዙ ግብረሰናይ ድርጅቶች እንዳሉ ይነገራል። ነገር ግን ችግሩ አሁንም አለመቀረፉ ይሰማል። በተለያዩ ወቅቶች ከየጎዳናዎች የተነሱ ዜጎች ተመልሰው ጎዳና ይወጣሉ። ይህንንም ተከትሎ አሁን ከ58,000 በላይ ዜጎች ኑሯቸውን በአዲስ አበባ ጎዳናዎች ማድረጋቸውን ሰምተናል። ጥናት ያልተደረገባቸውና ሳይንሳዊ ያልሆኑ አሰራሮች ደግሞ ለችግሩ አለመቀረፍ በምክንያትነት ይጠቀሳሉ። ሌላው ደግሞ መንግስት የበዙ ረጂ ድርጅቶች ባሉባት ሀገር የጎዳና ተዳዳሪዎችን ችግር ለመፍታት ኤልሻዳይ ሪሊፍና ዴቨሎፕመንት አሶሲሽን ብቻ ምርጫውን ማድረጉ ጤናማ እንዳልሆነና ሁሉንም ባካተተ መልኩ ለዘላቂ ለውጥ መሰራት እንደሚኖርበት የሚናገሩም አሉ። ግብረሰናይ ድርጅቱ በበኩሉ ወጣቶቹ ከታሰበበት ቦታ መድረስ ያልቻሉት በመንግስት አካላት ትብብር ማነስ ነው ብሏል።